نجا. كوكو ماتو ماتو ጨርሻለሁ ተነሳች አይ አመመኝ አይባል ነገር አይ እንዳይጨነቁም አመመኝ አለላችሁ እንደው ማስጨነቅ ነው የሚሆንብኝ አባባ መልካም ሜታ መጣሽ አቆንጆ ምግብ ሰርቼ ነው ያመጣውልዎት አይ በቃይ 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 እንዴ አባባ መልካም ወጪ ብቻ በቃኝ አልኩሽ ሜታ ለምን አሰሚኝም ወይኔ አባባ መልካም ምንም እንኳን አልበሉም እሰይ አንድነት መጣች በጣም ደስ ይላል ምግብ ላይ ደረስኩኝ አይደል እንኳን መጣሽ አባባ መልካም ደህና ነኝ ደህና ነኝ ወጪ ወጪ ደህና ነኝ በእናትሽ ሲጨርሱ ነው የመጣሁት አረ ምንም አባባ መልካሙ ከትናንት ጀምሮ ምንም ምግብ አልቀመሱም ምን ነካውት አባባ መልካም ሰላም ነኝ ብላትም እኮ አልሰማለች ደህና ነኝ አይ ምን ነገር በል ደህና ነኝ እንዴ አባባ መልካም ደህና ነኝ አልኳችሁ ትላንትና እራት አልበላም አሉ ሰሞኑን ግን ልካደሉ ምግብ ራሱ ቀንሰዋል ደህና ነኝ ለምን አሰሙኝም ደህና ነኝ አልኳችሁ እኮ ምንም እኮ አልበሉም አረ አንድነት የሆነ ነገር አለ ሰላም ነኝ አትጨነቁ ደህና ነኝ አልኳችሁ እኮ ደህና ነኝ ሰላም ነኝ ወይ በርበሬ ስለሆነ ይሁን አልጫ ነገር እንስራሉት እንዴ አያስፈልግም ደህና ነኝ ሰላም ነኝ እንዴ ያስከፈውትስ ነገር ይኖራል በፍጹም ደህና ነኝ ሰላም ነኝ አትጨነቁ ደህና ነኝ አትጨነቁ ምን አሳመጣልሽ አንቺ ምን ሁሉ ሰጂ እሄዶ ቢስካደውልናት አትጨነቁ አይ ነገር ማስጨነቅ ነው የሚሆነው ለኢትዮጵያስ ደውልላት ይህ ረጅም ሰዓት ሳይበሉ ትላንት አልበሉ ዛሬ ምን ቢ እሰይ ጠራ ኢትዮጵያስዬ ወይ አንድዬ እንዴት ነሽ ደህና ነሽ ወይ ደህና ነኝ አንድዬ አንቺ እንዴት ነሽ ደህና ነኝ እኔ በእናትሽ አንድ አስቸኳይ ነገር እኮ ገጥሞኝ እኔ ደወልኩልሽ ምን አንድዬ ጋሽ መልካሙ ከትላንትና ጀምሮ ምግብ አልበላም አሉ ምግብ አልበላም አሉ ናቸው ናቸው ነው እኔ ምን አውቄ ኢትዮጵያስዬ የሚያዱትን ምግብ ሰተሻቸዋል አረ ኢትዮጵያስዬ ያ ሁሉንም ምግብና ቀርብላቸው አላሰኘኝም ነው የሚሉን አልጫም ቀይ ወጥም አቅርቤላቸዋለሁ በቃ አንድዬ አሁኑኑ የሚያዱትን ምግብ ይዤላቸው መጣለሁ በጣም ጥሩ ኢትዮጵያስዬ አትጨነቂ እኔ ይዤላቸው መጣለሁ በቃ ቶሎ ነይ ግን እንዳትቆይ እሺ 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 ኢትዮጵያስዬ እሺ እንግዲህ ኢትዮጵያስ ለምትመጣ እሱ አሁን ነገር ታድርግ እንጂ ኢትዮጵያስ ስትመጣ አሁን ይሻሉታል ለማንኛው ሲየተመጣለች አው ትመጣለች ወይዬ ቡቻቻ እንዴት ነህ ጋሽ መልካሙ ምን ሆኖ የት ናቸው አሉ ውስጥ ናቸው ምን ሆነው ነው ውስጥ ናቸው ያው የሚወዱትን ነገር አውቃለሁ ብላኛለች አይ ብትመጣም እኮ ያው ዝም ብላ አላሰኘኝም ዝም ብላ ነው እንደው የምትለፈው ወይዬ ደህና ነሽ አንድዬ ጋሽ መልካሙ ምን ሆነው ነው ምንም አልሆንኩም ኢትዮጵያስዬ ዝም ብለሽ እኮ ነው የተቸገርሽው የሚወዱትን ምግብ ይዤልዎት መጥቻለሁ ኧረ ደህና ነኝ ምንም አላሰኘኝም ኢትዮጵያስዬ ደህና ነኝ እኮ ደህና ነኝ ጋሽ መልካሙ አሁን በቃ ምግብ መጥቶልዎታል ይበላል ኧረ ደህና ነኝ አላሰኘኝም ዝም ብላ ነው እኮ የለፋችሁ እሷም እኮ አልኩሽ እኮ እኔ ደህና ነኝ አንድዬ ነይ እስኪ ቦታ ቀይርኝ እኔ እሱ ጋር ልሁን ምን ሆነዋል እንዴ ኢትዮጵያስ ያመጣችሁን ምግብ አልበላም ይላሉ እንዴ አሞት ነው እንዴ የተደገፉት እስቲ ሊዮት እስቲ እንዴ አንድዬ በጣም እያተኮሱ እኮ ነው ትኩሳት አለባቸው እንደዚህ እስከሚሆኑ ምን እየጠበቃችሁ ነው ወደ ሐኪም ቤት እንሂድ እንጂ ለምን ዝም ትያለሽ አንድዬ ይዘናቸው እንሂድ ሐኪም ቤት ኢትዮጵያስዬ አመመኝ ቢሉ መልካም ነበር እኛ ምግብ አልበላም ሲሉ አላሰኘኝም ሲሉ መቼ አመማቸው መሰለን እናሟቸዋል ነው የምትይው አዎ በጣም ታመዋል ትኩሳት አለባቸው ያተኩሳሉ ደህና ነኝ አትጨነቁ እናንተ እኮ ዝም ብላችሁ ነው የምትጨነቁት ኧረ ጋሽ መልካሙ እሺ በሉኝ ሐኪም ቤት እንሂድ እያተኮሱ እኮ ነው ባይሆን ምን እናድርግ ጋሽ መልካሙ እሺ በሉንና አንድ ጎበዝ ሐኪም ያለ ያውቁታል ኢትዮጵያስን የሚያክማታል ብዙ ልጆችን ነቢጣንም የሚያክመው እኔንም የሚያክመኝ ጩኒ ነው ዶክተር ጩኒ ጋር እንሂድና ታዩ ባኮትን አይ ግደለሽም ደህና ነኝ አልኳችሁ እናንተ ዝም ብላችሁ እኮ ነው የምትጨነቁት ጋሽ መልካሙ በሽታውን ያልተናገረ መድኃኒት አይገኝለትም ሲሉ አልሰሙ አቁም እንዴ እውነት ነው ኢትዮጵያስዬ ጋሽ መልካሙ ግደለዎትም ዶክተር ጩኒ በጣም ጎበዝ ሀኪም ነው እንሂድና ታክመው እንመጣለን
دكتور مرفيا وغانيم تيكاش ملكام مدانيت مواطالوت تيكاش ملكام اندي حصان نو دي مياسبوت اي مرفيا بصام نو متالو اره من يشالال توكسي اره مرفيا ما نودم تاوني باكا دارا نايي كو الكوچو كو هداو يتاكمالو اش غاش ملكام اباكوتن አንቺ ካልሽ እሺ በቃ ኢትዮጵያስዬ እንዴስ እኔም ሊድና ኢትዮጵያስዬ ቼቼ መኪናውን እንዲያዘጋጅልን ገረውና ዶክተር ጩኒ ጋር ሄዳለሁ እሺ እሺ ኢትዮጵያስዬ መግቦልም እንደውም ብለሽ ደከምሽ ሉሲ አባባ መልካሙ አይዞት አይዞት ታነሱ አይ አይ ዳረኛ እኔማ እንዳላስጨንቃችሁ ብዬ እንጂ ህመሙን የደበቀ መድኃኒት አይገኝለትም ማለች እነቷን ነው ኢትዮጵያስ ዶክተር ጩኒ አደና መጣችሁ አደና ደረጉ አሽ መልካም እንኳን ደና መጡ ምንድነው ህመሙት እስቲ ዶክተር እንደው አሞኛል ጥርሴን አሞኛል አላስጨነቃቸውም ብዬ ነው እንጂ ጥርሴን አሞኛል መሰለኝ ያው ጥርሴን ያመመኝ ነው ጋሽ መልካሙ ለካ ምግብም ቢያሉት እንደዛ ሲያስጨንቁን የነበሩት ጥርሶቱን አሞት ነው ለካ ጩንዬ ይሄው ትኩሳት አለባቸው ምግብም አይበሉ ጩንዬ ወዳንተ ያመጣውልህ ለዛ ነው ምንም ችግር የለውም ኢትዮጵያስዬ መፍትሄ ይገኛል ጋሽ መልካሙ አቤት ዶክተር እስቲ እንዴት እንደሚያረጉት ህመሙን በግልጽ ይንገሩኝ እስቲ ያው ቅርፍ የለኝ መጀመሪያ እንቅልፍ የለኝም በዚህ መተኛት አልችል ጥርሴ በዚህ ጋር ነው የሚያመኝ ይገርማል በስተቀኝ በኩል ነው የሚያመኝ እኔ በግራ ብል በግራ እየተዘጠዘኝ በቀኝ እየተዘጠዘኝ ተቸገርኩኝ እንደው መፍትሄ ካለማ እንደው ዶክተርዬ ገላግለኝ እስቲ ይሄንን ነገር እስቲ እሺ ጋሽ መልካም ምን ያክል ጊዜ ሆኖ ካልሆነ አንድ ሳምንት አልሆነኝም አንድ ሳምንት ሙሉ መላርግ ብለሽ ነው አንድዬ ከማስጨንቃችሁ ብዬ እኮ ነው ያልተናገርኩት ይኸው ደብቄ መጨረሻ ላይ እንደዚህ ጉዶንኩኝ አልቻልኩም አሁን ምን ነው አንድዬ አንድ ሳምንት ሙሉ ሲያማቸው የት ነበራችሁ ኢትዮጵያስ ጩንዬ እኔ እኮ ምግብ አልበላም ምንም አይነት ነገር አልወስድም ሲሉኝ እኮ ነው ወደዚህ እጃቸውን ይዤ ያመጣሁልህ እንደዚህ መታመማቸውንም መቻወቅም ብለህ ነው ጩንዬ እስቲ የሆነ ነገር መላ አበልልን እስቲ እንደውም መፍትሄ አለው ዶክተር ጩኒ ምንም ችግር የለም አንዴ አሁን ወዲያው በደቂቃ ውስጥ ይሻላቸዋል ጋሽ መልካም ወይ እስቲ ትንሽ ጋደም በሉ ያስችለኛል ብለህ ነው የትኛው በኩል በትኛ በዚህ ነው በጣም አሪፍ እሺ ገላግለኝ እስቲ ዶክተርዬ ችግር የለም ችግር የለም ምንድን ነው ምን እያረክ ነው ዶክተር ጋሽ መልካም እኔ እኮ ፈራለሁ እሱን ነገር እኔ መርፌ አረ መድኃኒቱ ፈራለሁ አረ ጋሽ መልካም አረ እሱን ነገር እኔ ፈራለሁ ለወርገኔ ፈራለው መዳኒትና መርፌ በጣም ነው ምፈራው አልኩደሰው ነው ማለት ነው ታታና እንደይብጣ መርፌ እንደማስፈራቸው ባለፈው ጊዜ ቢጣሞሽ አልኩሽ አኔ ራሱ ጩኒ ነበር ያከመኝ እና በጣም ደናውኛ ላባባ ነው አኔ በጣም ነው ምንም ምፈራው ዝም ብለሽ ነው የምታየው የምታወሪው ባክሽ አረ በጣም ነው የሚያስፈራኝ ጋሽ መልካም ምንድነው አንድ ጥርሶትን ዘላቂ መፍትሄ እንዲያገኙ ቶሎ እንዲሻሉት ከፈለጉ ለጥርሶት ቶሎ ህክምና ማግኘት አለበት ልክ ነሽ ግን እኔ በጣም ነው ኮመርፌና መዳኒት ምፈራው ባክሽን ታይ ለዚህ ብዬ ኮኖ አልበላም ባለው ምልሽ ምግብ ለዚህ ነው ባክሽ ብደብቅም ምንም ማለን ያልቀረልኝ አረ በጣም ነው ምፈራው ባካችሁ ነው ባካችሁ አረ ጋሽ ባካችሁ ነው ባካችሁ ነው ተረተም ተረተም አንድ ነገር ልንገርህ እርሶትን እንዲሻሉት ይፈልጋሉ አይፈልጉም? ፈልጋለሁ። ምግብ መብላት ይፈልጋሉ አይፈልጉም? እፈልጋለሁ። ስለዚህ ጋሽ መልካሙ አሁን ልክ መርፌውን እንደተወጉት ወዲያው ይሻሉታል። ወለተሽ ነው? ምን አለች አንድነት በልሽ? እኔን ራሱ ያደንቁኛል አሁን። እሺ ልግባ። አይ አባባ መልካም አሁን ይሻላችኋል። አንዴ ይሻላችሁ በቃ እንጨት በቃ። ጋሽ መልካም ምን ነው ተለክሶ አይደሉም እንዴ ይሄን ያል መርፌኮ መፍራት የለበትም አዎ ጋሽ መልካሙ መርፌኮ ሲወጉ መዳኒት ነው ያሽሎታል እንጂ ምንም ጉዳት የለው ጋሽ መልካሙ
የኢትዮጵስ ጓደኞች እነዛ ህፃናት ሐኪም ቤት ሲሄዱ በደስታ እየታከሙ እርሶ ትልቅ ሰው ሆነው ይሄን ያህል መርፌ ይፈራሉ እንዴ? ምን መርፌ አሁን ብወጋም የባሰ መርፌ ያቆስላል እንጂ አሁን ያድናል እንዴ? ጋሽ መልካም ግድ የለም አሁን በደቂቃ ውስጥ እንጠፋለን። እስቲ ያቻቸው ኢትዮጵስ አረ ተው እባክህ እጅ ያዙልኝ አንዴ። እሺ ይዣቸው እንዴ ጥርሴ እንደመዘዘኝ እኮ እንዴ። አይ ጋሽ መልካም አሁን ሰምቷል። ጋሽ መልካም አሁን እንዴት ነው ይሰማዎታል? አሁን ምንም አይሰማኝም። አንተ ዶክተርዬ ነቅላታለሁ ጥርሷን። በቃ ምንም እንዳያስቡ እሺ። አሁን የተበላሸ ጥርስ አለ ጋሽ መልካም፣ እሷን ከነቀልኩኝ ሁሉም ይስተካከላል። ሌሎቹም ሰላም ነው የሚያገኙ። እስቲ ዶክተርዬ ያበጠም ይመስለኛል። ደህና ነኝ፣ ህመሙም ደግሞ ቀነሰልኝ። ረጂ ባረክ ደህና ነኝ። አሁን ደህና ነኝ ዶክተርዬ። አይዞት ጋሽ መልካም። አቤት። አሁን መድኃኒት አዝሎታለሁ። እሺ መድኃኒት በስነ ስርዓት ከወሰዱ ደህና ይሆናሉ። አረ እሺ ዶክተርዬ፣ በትክክል ተከታትዬ ወስዳለሁ። ምግብም በደንብ እበላለሁ። ከዚህ በኋላ አላስጨንቃቸውም። አንዴ ይሄን መድኃኒት ግዙላቸውና ይሻላቸዋል። አመሰግናለሁ ዶክተር። ሐኪም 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 አክመኝ በቶሎ ህመሜ ደበቀ መድኃኒት የለው። አክመኝ አክሚ አክመኝ በቶሎ አክመኝ አክሚ አክመኝ በቶሎ አክመኝ አክሚ። እኔም ይኸው አሁን ተሽሎኝ ቆሎ እየቆረጠምኩ ነው። አክመኝ በቶሎ ህመሜ ደበቀ መድኃኒት የለው። አክመኝ አክሚ አክመኝ በቶሎ አክመኝ አክሚ አክመኝ በቶሎ አክመኝ አክሚ አክመኝ በቶሎ። ጥርሴን ሲያመኝ እኔ እናገራለሁ፣ መርፌዋ ስትመጣ እደነግጣለሁ። ቶሎ መናገሪ ድኛለሁ ድኛለሁ፣ መድኃኒት በአግባቡ በደንብ ወስጃለሁ። ዶክተሬ እንዳለኝ በደንብ ወስጃለሁ። ሐኪም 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 አክመኝ በቶሎ ህመሜ ደበቀ መድኃኒት የለው። አክመኝ አክሚ አክመኝ በቶሎ አክመኝ አክሚ አክመኝ በቶሎ አክመኝ አክሚ አክመኝ በቶሎ። አዘናለሁ ሁሌ አንደኛ ሆናለሁ፣ የከበደኝ ሲኖር መምህሬ እላለሁ። ቶሎ ባልረዳ አስጠናኝ አስጠናኝ፣ የጠየቀ ሁሌ አሸናፊ ሆነ። አስተዋይ ጭንቅላት ካሰበው ይደርሳል። ሐኪም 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 አክመኝ በቶሎ ህመሜ ደበቀ መድኃኒት የለው። አክመኝ አክሚ አክመኝ በቶሎ አክመኝ አክሚ አክመኝ በቶሎ አክመኝ አክሚ አክመኝ በቶሎ። ሐኪም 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 አክመኝ በቶሎ ህመሜ ደበቀ መድኃኒት የለው። አክመኝ አክሚ አክመኝ በቶሎ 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 አክመኝ አክሚ አክመኝ